leba hulla, leba hulla, leba hullane, leba hulla, leba hullane, leba hulla, leba hullane. Evet. Leba hulla, leba hulla, leba hulla, leba hulla, leba hulla, leba hulla, leba hulla. Malif. Leba hulla. Waridu ris leba hulla. ወራ አዲስ አበባ ተመጥቷል እንግዲህ ነገሮች ምናምን ሰላም ሰላም እንደናችሁልኝ አብረሽ የቀራው ነኝ ዛሬ መጥቻለሁ እንግዲህ ሌባ ሌባ ሁላ ሌባ ሌባ ምትለውን መግቢያ አድርጋታለሁ እንግዲህ ምንም ማረጋ አንችልም እንግዲህ አዳነች አበቤ በማይነካ የመጣች ነው የሁሉም መዲና የብሔር ብሔረሰቦች መዲና የአፍሪካም መዲና ካፒታል ሲቲ የሆነችን አዲስ አበባን ለአንድ ብሔር ብቻ ተኮር አድርጋ የምታወራውን ነገር በቪዲዮ ሪአክት ያደረገን እንጫወታለን እኛ አዲስ አበባዎች የት ነው ሰፈርህ እንጂ ምንድነው ብሔርህ ተባብለን አላደግንም ስለ ብሔር አምጥታችሁ አትቆልሉብን ይሄ የኔ የወንድማይነት እንደ አንድ ኢትዮጵያዊነት ምክሬ ነው ማለት ነው እስኪ አዳነች አበቤ ወይም ደግሞ አዳነች እስኪ ቆይ እንገባለን እንግባና እንየው አይሻልም ምን አለች ይሄ የአዲስ አበባ ህዝብ አጀንዳ አይደለም እሺ ቆይ እስኪ በእንግሊዘኛ አርግልኝ እስኪና ከዛ በኋላ እንግባባ አይሻልም በእንግሊዘኛ እናድርገው ለማንኛውም የዛሬው ፕሮግራሜ ከዘርጋ ከምናምን ጋር ሚያያዝ አይደለም እኛ አዲስ አበባዎች ምንድነን የሚለውን ለማሳወቅ ያህልነን እኛ ማለት ያው እንደምታውቁት ነው ይሄው ይሄ ነው መለያችን ሌላ መለያ ምንም ነገር የለንም እዛ ቦታ ላይ ደግሞ የሚመጡትን እንግዲህ አስቡት እንግዲህ የአዲስ አበባ የአዲስ አበባዎች አይ እንትን አይደለም ማለት አይደለ እስኪ በእንግሊዘኛ አርግልኝ እንደው ልስማው በደንብ about from this the other thing so and so I love Adanech Abebe tak gikim yalech geberenat I love you Adanech bayu yenen korkolle tamarkum yeta yabat inglizenya kwa bekutu mat neger sibiyu organizer yalech sitiyu yasafra inde semachut no malet no ይሄ እንግሊዘኛ በነገራችን ላይ በሁለት መንገድ ማየት ይችላልው ኢትዮጵያን ማን ነው የመራት ያለው እሚለውን ጥያቄ መልክቱ እስክተቱት ሌላው ይሄ እንግሊዘኛ ከዚች የርጎ ዘምብ የሆነች አሜሪካ ጋር ያጋጨናል ሌላ ማዕቀብ የሚያስጥል ነው በቋንቋዬ ቀለድሽ አንድ መሪ የምትባል የአንድ ከንቲባ የምትባል በእንግሊዘኛችን እንዲህ በዳድ ያስከደችሁት ብላ ልትከሰንና ማዕቀብ ልታስጥልብን ትችላለች ሌላው እሺ ወደ ጉዳያችን እንግባና በትክክለኛው መንገድ ሲታይ ትምርት ቤትንና ፖለቲካን መለየት ተገቢ ነው ብዬ አስባለሁ ለምን ቢባል የኡቀት መገብያ እንጂ የፖለቲካ ገበያ አይደለም እነቱን ለመነጋገር ስለዚህ አዲስ አበባ ላይ ደግሞ ምንድነው ቆይ ምንድነው የምትይው እስኪ ቆይ ኦሮምኛ መዘመራቸው ይቀጥላል እ ኦሮምኛ መዘመራቸው ይቀጥላል አዲስ አበባ ላይ ማለት ነው እንግዲህ አዲስ አበባ ላይ የክልል ያውም እኮ ኢትዮጵያን ወክሎ ቢሆን እንደዚህ እንኳን እንዲያ ኢትዮጵያን ሰንደቅ ከፍ ለማድረግ ቢሆን ኦኬ የክልልን አዲስ አበባ ላይ አደረሰው እንዴ እኛ አይደለምንም እኛ ነዋሪዎቹ ይቅርና የውጮቹ እንኳን ቢሰሙ አረ ይስቃሉ ከት ብለው ነው የሚሰቁት ችግሩ ትር በአማርኛም የምታወሪውንም በእንግሊዘኛም የምታወሪውንም ትርጉሙን አውቀሽ እንዲህ አድርገሽ ስለምታወሪ እንግሊዘኛውንም ስለማይገባቸው እንጂ ከት ብለው ነበር የሚስቁት ከት ብለው ማለት ነው እንዴት ይሆናል እስኪ እንደው አረበስማን በፊት ያልነበረ ነገር አሁን እንዴት ሊመጣ ይችላል እስኪ ንገሪኝ እስኪ እንዴት ተብሎ እስኪ እንደው ምን ምን እንዳማረኝ ታቃላችሁ ልክ እንዲ ይቅርታ አርጉልኝና የተከበሩ አዳነች በጥበጤ ማለት ነው በእውነት እንደዚህ ጋዜጠኛ በሆን በኢትዮጵያ ውስጥ ባሁን ሰዓት እንዲ የጠየቅኩሽ ምን እንደማረግ ታቃለሽ እንደዚህ ነበር ማረጋ ማረኝ እንዲ ነበር ያማረኝ አዲስ አበባ እንዲ ማስባል በቃ ከተት ጻት በቃ አነበት እስኪ ዝም በሉን እንዴ እዛ የክልሉን ጨርሳችሁ እንደገና ወደ መዲና ወደ ከተማ ከመጣማ በቃ ይሄ ነገር በቃ ተበላሻሸ ለምን እስኪ አስቡት እስኪ ነገ የጉራጌውም የኦሮም የአማራውም የትግሬውም የኦሮሞም የቤንሻንጉሉም የምኑም እየተነሳ ባንዲራ ይሰቀል ማለት ይችላል መብቱ ነው ለምን ኢትዮጵያዊ ነው መብቱ ነው አዲስ አበባ የሁሉም ናታ ምሽ እናንተ አምጥታችሁ እንደምትከምሩት አይነት ነገር ኖ ኖ እኛ አዲስ አበባዎች እንደዛ አይደለንም ገባችሁ በፍቅር ያደግነን እንዳልኳችሁም የት ነው ሰፈር እንጂ ምንድነው ብሔር አልተባብለን አላደግንም እና ይሄንን የፖለቲካ ጨዋታችሁን እዛው ያዙልን አዲስ አበባ ውስጥ
ከብዙ ብሔር ብሔረሰቦች የተዋቀረች ብዙ ምሁራን ብዙ አገር መለወጥ የሚችሉ ሰዎች እንደው አገር ከመትፈርስ ዝም ብለን እንኑር ብለው ነው እንጂ ረፋት ነካክ የሆነ ምንድነው አንበሳውን ነካኩት ነካኩትና አርፎ የተቀመጠውን ምናምን የሚባል ነገር አለ ተው ተው ይያልን ነው ተው ዝምታችንን ተናጋሪ ታረጋላችሁ አሁን እኔ እንደዚህ አይነት ፖለቲካም ይሁን ምንም አይመቸኝም አይመስጠኝም ለምን በቃ ፖለቲካችንን እናቋለን በቃ ብሔር ተኮር ፖለቲካ ስለሆነ ይሄ ለውጥ ያመጣል በያል አስብም ነውጥ እንጂ እኛ ብናወራድ ያው ለውጥ አይመጣም ያው ነው ያፈረሳችሁት ነው ማፍረሳችሁን ተቀጥላላችሁ ምንም እኛ ወራን አላወራን ምንም ከመጤፋት ቆጥሩንም ሰው እንደ እንስሳ ከእንስሳ ባነሰው ሁኔታ እየተገደለባት ያለ እየተቃጠለባት ተዘግዝቆ እንደዚህ ሰው ያቃጠሉ ያረዱ ምን ይያሉ ምንኖርባት ሀገር ከአፍሪካ ተውትና ከዓለም እንኳን ይሄ ነገር አልተፈጸመም እንዳልኳችሁ ነው ሂትለር እንኳን እንዲያላደረገም የበሁሲና ቱሲሚ የዘር ጭፍጨፋ ላይ እንኳን እንደዚህ አልተካሄደም እና ኢትዮጵያ ውስጥ እየተካሄደ ለውጥ አረ በስማም እሺ ቀጥይ ሮምኛ መዘመራቸው ይቀጥላል አዎ ይቀጥላል ግን አንድ ጥያቄ አለኝ ከመቀጠሉ በፊት አንቺ አንድ ዘፈን ለህዝብሽ ብትዘፍኝ ያሻልም እስኪ ዘፈኝል I love you Oh my people I love you ሮምኛ መዘመራቸው ይቀጥላል እሺ መቀጠል አለ መቀጠሉን ምን አይው ይሆናል ነገር ግን አንድ ጥያቄ አለኝ እስኪ አንድ ህዝብ ከሃይማኖት አባቶች እንዲሁም ደግሞ ከሀገር መሪዎች ነው እንጂ ሚማረው እናንተ ያልታደርጉትን ነገር ህዝቡ ላይ አምጥታችሁ መጫን ትክክል ነው ብያል አስብም ስለዚህ እስኪ እኔ አተማ ቆይ እንደዚህ ነው የሚዘምሩት ኦሮምኛ መዘመራቸው ይቀጥላል እሺ እንግዲህ አዲስ አበባ እንግዲህ እኛ አዲስ አበባ ተወልደን ያደግን ሰዎች ነን አዲስ አበባን ከድሮም ጀምሮ ምናቃት የአፍሪካ መዲና ካፒታል ሲቲ እንደሆነች እንዲሁም ደግሞ የብሔር ብሔረሰቦች መሰብሰቢያ እንደው አንድቺ አዲስ አበባ ብትኖር እንደው እሷን ለማጥፋት ነው እንደው ተውትና እንደው ሁላችሁም ብሔር ብሔራችሁን ያዛችሁና ክልላችሁን ያዛችሁ እንበል እኛ አዲስ አበባዎች ታዲያ ማንን እንያዝ እስኪ ንገሩኝ እስኪ አዲስ አበባ ሲጀመርኮ ማስታረቂያ ናት መሰብሰቢያ ናት ይሄንን እናስብበት ግዴላችሁም አንድ ብሔር አምጣታችሁ ቁጭ አታርጉባት አዲስ አበባ እናንተ አሁን መጤዎች እንደመጣችሁት አዳነች አበቤ ምናምን ሌሎችን ፖለቲከኞች እንደሆነ እናንተ እንደምታስቡት አይደለም አቃለው ሁሉም በብሔሩ ነው እንትን የሚለው ብሔር ተኮር ፖለቲካ ስለሆነ በብሔሩ ነው በቃ የሚቀጥለው ይሄ ነገር መፍረስ አለበት አንደኛ ሁለተኛ ግን አዲስ አበባን እርሱ እንዴ አብዱል ኪያር እኮ እንደዚህ ብሎ ዘፍኖ ነበር እኮ አንቺ አዲስ አበባ ማየቱን ተውሾይ አሳደገሽ ሲጠፉ የታሏቴ ሞይ ጨዋ ደግ ልጆችሽ ውበትሽ ናፍቋቸው ተሰቃዩ ብዙ እባክሽ ጥሪያቸው እንኳን ላሳደግሽው ጥሬሽ ለበላ ለስንቱ ጎረቤት ሆነሻል ከለላ ብሎ ነበር እኮ ለስንቱ ጎረቤት ሆነሻል ከለላ ይሄ ዘፈን እንግዲህ ድሮን የወጣው እናንተ አሁን መጣችሁ ምንድነው የምትበጠብጡን እንዴ አረተውን እንዴ አረተውን አረ በህግ አምላክ ለካ ህግ ለካ እናንተ ናችሁ ህግ የለም ለካ አረ እንደው በፈጣሪ ብያቸዋለሁ እንደው በፈጣሪያችን እንደው ይያቸዋለሁ ኢትዮጵያን ተዋት ህዝቤንም ተውን እንዴ በቃ አዞላችኋል በቃ ብሉ በጥብጧት ኢትዮጵያን ግን ህዝብ በየህዝብንም ደም አትጨምሩ እያመጣችሁ ባንዲራ እንዴ ብላምን ከጂ እንዴ እኛ ተወልደን ያደግነው አዲስ አበባ ስኮነ ድረስ የአዲስ አበባ ተወላጅ ደሞ እንዳለ አማርኛ ተናጋሪ ነው እና ታዲያ መተሻውን በኦሮመኛ ማውራ እንዴ ኦሮሞ ቋንቋ ጥሩ ነው ማወቅ ጥሩ ነው ግን ማስገደድ ግን ይሄ ህገ ወጥነት ነው ህገ ወጥነት ስምንት ነጥብ ያ ማያስከደን ነገር ነው እኛ አዲስ አበባዎች ላይ ደግሞ አይሰራም ሁሌም ባንዲራችንን ነው ከፍ እንዲል የምንፈልገውኛ አትመጥብጡን መታችሁ የሆነ ኮተታ ኮተታችሁን ዝተታችሁን አትጫኑብን እንዲጫንብንም አንፈልግም እንደ አንድ አዲስ አበባ ብትኖር የብሔር ብሔረሰቦች መሰብሰቢያ ማስታረቂያ መጥቶ መሸሻው አንድ ቢኖር እሷንም ብሔር አድርጋችሁለት ከዛ በኋላ ወዴት አባታችሁን ይድላችሁ ምሽማኡል ይህ ቀጥ ይሺ
ከሌሎች በተለየ ሁኔታ ደግሞ የኦሮሚያ ዋና ከተማ ናት። እሺ ትላንት ያልነበረ ዛሬ እንዴት ልትዩቻልሽ? እንደዚህ በድፍረት ማለት ነው። ለምን ልትዩቻልሽ? እድሉን ያገኘው ሁሉ በዛ ደል ተጠቅሞ ተ አጨርሽው እኛ እናቃለን ሁላችንም እናቃለን እናቃለን ብንናገርና አልቃለን ብለን ነው እንጂ ለምን ፈጣሪን የማይፈራ ህግ የሌለበት ሀገር አርጋችሁት የለ አፍጋኒስታን አርጋችሁታል እኮ በቃ ጨፍጨፋ በቃ ሞት ምንም ለናንተ በቃ እዛ ህዝቤ የሞተ ካንቺ ከጨርቅሽና ከቋንቋሽ በላይ የሆነው ይሄ ፈጣሪ የፈጠረው እግዚአብሔር በአምሳሉ የፈጠረው ሰው እያለቀ አንቺ ቁጭ ብለሽ ተሰግጠሽ ምን አለበሽ እድሉን አግኝታችኋል አሁን ያ ትክክል ስለሰው ምን ይገዳችኋል አሁን አመሺ የስልጣኔን በምን ላስፋፋ በምን ልበጥብጥ በምን ሰላም ልንሳ እንዚህ ወንበር ላይ መቆየት የምችለው ሰላም እናንተው ራሳችሁ ጦርነት ተፈጥሩብንና ከዛ በኋላ እንደገና ደግሞ አስታራቂ ሆናችሁ አድማ በታኝ መስላችሁም እየመጣችሁ ትጨርሱናላችሁ ከዛ በኋላ ይሄው ሰላም እያስፈጠርን ነው ትላላችሁ ይሄ ነው የሚያሳስባችሁ እናንተ ጨርቅና ቋንቋሽ ነው የሚያሳስብሽ በቋንቋ ደረጃ ከሆነ አንድ የኦሮሞ ቋንቋ ብቻ አይደለም አንድ የአማራ ቋንቋ ብቻ አይደለም አንድ የትግራይ ቋንቋ ብቻ አይደለም እንዳለ ከ80 ምናምን በላይ ቋንቋ አለ ማንንም ግን አማንንም አስገድዶ አያቀም መግባቢያ ቋንቋ አማርኛ እንደሆነ የታወቀ ነው እስኪ ቆይ ሰው እንዴት ነው ስራ በሌለበት ዑነት ነው እኮ ስራ በሌለበት ሀገር ላይ እንዴት ነው በቋንቋ መጣላት እንዴ ታውንጂ ታውንን ኑርበት እንዲ በደህነትንም እንዲ የጨፈለቃችሁን እንዲ የደመረት ማርጋችሁት እንደገና አርፋችሁ ቁጭ በሉ በቃ ቁጭ ወንበር ያዛችሁ አር ቁጭ በሉልን በቃ አትንፈሱ በቃ አሁን ህዝብ የሚፈልገው ዝም በሉልን ዝም ብለን እየዳከረን እንኑር በቃ ይሄ ነው የተፈረደብን ስለዚህ አትነካኩን እንድንናገር አታድርጉን ይሄ ዝም ያለ ህዝብ እኔ አሁን እንዲ መነጋገር እንዲ ምናምን አይመቸኝም ነበር ይሄው ይሄው ቆስቆሳችሁ በቃ ታናግራላችሁ ሰው በቃ መናገር የማይፈልገውን ሁሉ مشمعو الارتهو ቀጥ አላራካ መከታታችን በፊት ቆይ በነገራችን ላይ ልጅሽም ምን እንዳለችሽ ስሚ ልጅሽንም ተገኝታለች ልጅሽ ሚዲያ ላይ ወጣ ምን እንዳለች የአዳነች አበበ ልጅ በነገራችን ላይ ካዳነች አበበ ጋር ያለን የዝምድና ሁኔታ እኔ ልጇ አይደለሁም ነገር ግን ያለን ዝምድና ማወቅ ከፈለጋችሁ በዚህ ሁኔታ ባልነግራችሁ ደስ ይለኝ ነበር ግን እናቷ ነኝ አዎ በዚህ ሁኔታ ባልነግራችሁ ደስ ይለኝ ነበር ግን እናቷ ነኝ አዎ ወሸኔ ቆንጆ እስኪ ንገር ይልኝ ያማልቀኔው እናቷ ነው መሆን የምትችው ለምን በዚህ አስተሳሰባ ያንቺ ልጅ ነው የምትሆነው በዚህ ሰዓት ቆል ለጻል ልጅ እንኳን ማያስበው ነው ያሰቡ የሚያባሉንና የሚያጋጩን ትክክል ይሄው ነው የሆነው እኮ ልክ ነሽ እንደው የት አግኝቼሽ እንደው አለካ ሚዲያ ላይ ነኝ ለካ ይቅርታ በሰልክሽን እዚህ ኮመንት ላይ አስቀምጭልኝ እና እስኪ ወደ ዋናው ጉዳያችን እንግባና ቀልቤን ሰብሰብ ላድርግ ቆይ አነጋገሩ ነው በነገራችን ላይ ተመቼ ሌላ ነገሩ አይደለም እመኑኝ እሺ ቀጥ እስኪ አዲስ አበባን የሚገልጽ አዲስ አበባ መዝሙር በኦሮሚኛ እዩልኝ ስሙልኝ ብቻ ጸበደላላ አይደለ የሚባለው ጸበደላላ ቀውጢ ጸበደላላ በቃ አሁን እንግዲህ ለአዲስ አበባ በቃ መዘመር አለበት በኦሮሚኛ ምናምን ያንሳታል አዲስ አበባ አይደለ አረ ለአዲስ አበባ ስንትና ስንት ተዘፍኗል እዴ ለሌ አባ አዲስ አበባ የሚለው የማን ነው? ይሄ አሁን አብዱኪራር ራሱ አንቺ አዲስ አበባው የሚለው ከድሮም ጀምሮ ስለ አዲስ አበባ አለ በሽና ያለው አብሽር አያሳስብሽ እሱ አላሳሰበንም ዳቦ ምናምን ምግብ ስጡ ለህዝቡ አሁን እቺ በእዳ ያለች ሀገር ላይ እንዴት ነው ህዝቡን የሥራ ፈጠራ ፈጥረን እንዴት ነው ወደ ሥራ መልሰን ከዛ በኋላ ራሱን ችሎ የሚኖርበትን ይሄ የኢትዮጵያን እዳ የተሸከማችሁትን እሱ እንዴት ነው የሚከፈለው ነው እንጂ ማሰብ ያለባችሁ ስለ ቋንቋና ስለ ባንዲራ ስለ ኮተታችሁ እኛ ግድ አይለንም እሱ አይደለም ያሰደደን ሆዳችን አግቦ አለመብላታችን ድህነታችን ነው በያገሩ የኢትዮጵያውያን በበረሃም ይሁን በባህር ያለቁ የገቡትም ገብተው የተሰቃዩ ምናምን የሚኖሩት
لما بلات بلتو لما در انجي التشالة اگر بينورا نرو الزاو ما نندقر ما نندقر ميلا زفن عليكم نو ما نندنات ما نندقر يتي قينيال مسوسو نماغر بلو عليكم نندقرات ويني كابتن ويني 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 بارت اندي اهون اهون ايتوبيان ساسبات እንደ ድሮ አይደለም ማስባት አቃላችሁ ኢትዮጵያ በቃ በረት ወደ ኢትዮጵያ ኢትዮጵያ ካርታ እንደዚህ የበረት እንትና አለ አይደለ እንደዛ ሆኖ መሳልን ያለበት ለምን ከብቶችን ነው እየሰበሰበ ያለው ተሰብስቦ ያሉት ከብቶች ናቸው አባቴ እንደ ሰው ጠፋ ሰውማ ቢኖርማ ከመሪ ጀምሮ እስከ ሃይማኖት በሪዎች ጀምሮ ነው ማለትቹ እስከ ሀገር መሪዎች እንዲ ስንጋደል እንዲ ምናምን ቆሞ ያዩንም ነበር ከብት ለከብት እየተነዳዳ እኛንም ነዳን حتى هاي ما نوت أبى توشكون ما نو شتونو ما نو تسين ناجر سب تاچ تلر مركو إلى كارلو مركو شنيتو ناجر أسيزو سندك علما مردونو لو جن أشن ما شنف كاتن ما ميلو لاجر نب أهون مركو شنيتو ناجر إلهنا ديجادل وديجادل ديجادد አይመጣም ዘማው በእንደዚህ አይመጣም አያችሁ አፌ ላይ ራሱ አይመጣም ለኔ ለምን እኔ ማስበው ሰላም ፍቅር ምናምን ነው ለኢትዮጵያ እድገት በቃ ይሄ ህዝብ እንዲ ተጨቁኖ በቃ እንደዚህ ለመብላት የሚዳክር ህዝብ ኮተታ ኮተት ያመጣችሁበት ታባሉታላችሁ አባቴ ሁሉም በየብሄሩ ይሞላል እየተነሳ ይባላልኛል ጭራሽ መሸሻ ይተባለችውን አዲስዬን አዲሱ ገነትን አረ ድድድ ጥጦይ ተሰጣጫ አይሻለም ወይ ለኛ ስጡና እንድሸውዱንና ሄጃቺ ከተተ ኮተታት ሰብስቡብን ለማንኛውም እስኪ አንድ የተናገረው አለ እና እስኪ ስሙትማ የኦሮሚያ ክልል ባንዲራ ሰቀለ የኦሮሚያ ክልል ህዝብ መዝሙር ምታዘምረው አዲስ አበባ ውስጥ ስለዚህ ማን ነው የሚረብሸው ህዝቡ ወይስ መንግስት እየነገርኩሽ ነው እንግዲህ አዲስ አበባን አትንኩ ከወንበራችሁ መውረጃችሁ ወይም ደግሞ ማጣሪያው ጊዜያችሁ ነው መታሳጠሩት ተውት እንዴ የዛፉን አውርድ ብላ የብብቷን ጣለች እንዳይሆንባችሁ አዲስ አበባን ተው ተው ከዛ በኋላ ወደ ክልላችሁ መጀመሪያ ዛክ በየክልሉ የሚሞቱትን ወገኖቻችንን አግዱልን አዲስ አበባ ላይ ትደርሳላችሁ ችግር የለም አንድ መጀመሪያ እስኪ አምታስተካክሉትን አስተካክሉና ከዛ ተቀበይነት ታገኛላችሁ ችግር የለም ይሄ መሬት እንደገም ይበላን መሬት ስለሆነ አሳስበንም እሱ ችግር የለብንም ሰላም ፍቅር በረከት ያለውን አገርን የመራቹ ሰላም ስጡንና እንኑር እንጂ ያለው ማንንም ይግዛን ስንት መንግስት ገስዋታል እኮ ኢትዮጵያን እኮ ምንም አዲስ ነገር አይደለም ግን ሰላም ስጡን ነው ሰላም ከሰጣችሁን ሰላም ሆናችሁ ተቀመጣላችሁ አለቀ ይሄው ነው እንደውም ማን ነው ትዝብት እንዳልክ ማለት ነው እስኪ አስተዋውቅልኝና እስኪ አስገባልኝ አስገባልኝ አዲስ አበባ ከተማ ከንቲባ ኮንዶሚኒየም አዳነች ምን አሉ? አንድ ምገል ንግግር ተናግሯል የኮንዶሚኒየም አዳነች ንግግር ሰምተህ? ቋንቋ እንዲማሩ ስለሆነ ዋናው ነገር አዲስ አበባ ከተማ ከንቲባ ኮንዶሚኒየም አዳነች ምን አሉ? አንድ ምገል ንግግር ተናግሯል የኮንዶሚኒየም አዳነች ንግግር ሰምተህ? እሺ ኮንዶሚኒየም አዳነች ምን አሉ? ቋንቋ እንዲማሩ ስለሆነ ዋናው ነገር ቋንቋ ችግራችን ቋንቋ ነው ብለናልኛ ኢትዮጵያውያን ችግራችን ያለብን በዚህን ሰዓት ችግር ቋንቋ ነው ባንዲራ ነው ብለናል ጥያቄ አንስተናል አንድ ያገር መሪ እንግዲህ በህዝብ ነው የተሾምከው አይደለ የህዝብ ጥያቄ ካለብህ ትመልሳለህ ግዴታ ነው ያ ግዴታ ነው ግን ያኔ ግዴታ ለአፍሪካውያን አይሆንም ችግር የለውም አቀንድብን ብሎ አስቀምጣል እሱ አያሳስብም ግን እነሆ እኛ ጠይቀናል የቋንቋ ችግር አለብን ብለን አለመግባባት ውስጥ ገብተናል እስካሁን እየተባላን ነው ብለናል እኛ ችግራችን የምግብ ነው ደህነት ነው ስራ ነው ችግራችን ስንት ወገኖቻችን ተመርቀው ስራ አጥተው ፎቶ ብቻ ለጥፈው ቁጭ አሉ በየቤቱ አሉ እነሱን ስራ ፍጠሩላቸው አሁን ይሄ መበጥበጡን ትታችሁ እንዴ ቋንቋ እንዴ አዲስ አበባዎችን እስኪ ልላሳይሽማ ቆይ ስሚ አቤት አቤት
ከዛ ምን ብትል ጥሩ ነው አግዱልኝ የአዲስ አበባ እናቶች ልጆቻችሁን ስሙ ከሁሉ በላይ የአዲስ አበባ ህዝብ አስተዋይ ህዝብ ነው ልጆቹን ይምከር እስኪ ማይ እነት ይምከር ምን ብሎ እ የኛ የአዲስ አበባ ልጆች ምንም ነገር በቃ ምንም የመናገር መብት የለንም መብታችንንም ማስከበር አንችልም ምናምን የመጣሽው እኮ በአዲስ አበባ ነው አዛለች እ በአዲስ አበባ እኛ ነዋሪዎች በብሔር ብሔረሰቦች ስብስብ ያለባት ፍቅር ያለባት ምንድነው ብሔር ሳንባባል ያደግንባት ሀገር ላይ ቆሻሻችሁን ይዛችሁ ካልገባን ይያላችሁ እኮ ነው እንዴ ነው ዝም ምንለው እንዴ ነው እንደው ዝም ብንልስ እንደው ቅር አይልሽም እንደው ቅር አይልሽም እናቶቻችን ያስቆሙንኛ እንደውም ልንገርሽ እናቶቻችንም ጭምር የት እንዳሉ ታውቂያለሽ ይ አየሽ አይደለ እንግዲህ እናቶቻችንም ከኛ ጋር ወጥተው ፍትህ እያሉ ነው ፍትህ ባይኖርም ዛገር ላይ ፍትህ ይያልን ነው መቼም ያው ካፕቴን የተሰበሰበው ኢትዮጵያ ውስጥ በዚህን ሰዓት ምን እናደርግሽ ምን እናደርግ ይወጣን እንጫዋለን ትገሉናላችሁ በቃ አለቀ ይሄ ነው ጨዋታው ኢትዮጵያ ውስጥ ፈጣሪ አምላክ አለ አብሽር ይሄ ኮተታ ኮተታችሁን እየተደበራችሁ ቁጭ ብላችሁ ተሰብስባችሁ ትዶልቱ ምናምንና ይሄንን ህዝብ ምሩን ብለን አመነን በሰጠን መጮች አደረጋችሁን ጭራሽ አዲስ አበባ መጣችሁ ጭራሽ እኮ አነጋገር እንኳን ለዛችሁ እንኳን አያምርም እኮ እኔ እንኳን ቢያንስ እኔ እንኳን እጠነቀቃለሁ ማለት ይቻላል እናንተ ግን የሀገር መሪነት የተሹማችሁ ከንቲባነት ተሰጥቷችሁ የተለያየ ቦታ ላይ ተቀምጣችሁ ለህዝብ የሆነ ግጭት ያመጣል ይሄ ብናገር ምናምን የለም በቃ ባለ ስልጣን ነኝ ምንም አባህት አመጣም እያንዳንድ ስጠራህ ቤት ስልክህ ወዴት ትላታለህ ተባብላችሁ ነው መሰለኝ ትናገሩታላችሁ ስሙ የሚበጠብጠው ማን እንደሆነ ስሙማ ይሄ የነሸኔ የተላዩ ጽንፈኛው ፋኖ ጽንፈኛው ምን ጽንፈኛው ፋኖ እየውላችሁ ይሄንን ያልኳችሁ አያችሁ ጽንፈኛው ፋኖ እንግዲህ አስቡ በፋኖ እንግዲህ እነሱ ያኔ የሚሞቱትን ወገኖቻችንን ምናምን መስዋዕት ከፍለው ያድኑናል ብለው የሚያስቡ ብዙ የሚከተሉ ህዝቦች እንዳሉ የታወቀ ነገር ነው ይሄን ሲያመት ይተሰጥቶ ጣል አድርገው ከዛ በኋላ ኮርስ በራስ ይያጋጩ ነው አረ ባካቹ ንደመር ማለት እንቀነስ ነው እንዴ በኢትዮጵያውያን ዘንድ እንዴ ልቀነሱ ነው እንዴ አላማቹ ጭራሽ እሺ ተውት ይሄንን እሺ እንበል ልለፈው ልበል እንግዲህ ያገራዊ ጉዳይ ስለሆነ ያገር ውስጥ ናቸው ጽንፈኛም ትበል ምንም ትበል ብቻ በቃ ጠርታቸዋለች እንበል እነዚህ ምንም ይመለከታቸዋል ስለ ኦሮሚያ መዝሙርና ስለ ኦሮሚያ ባንዲራ እነዚህ ምን ይመለከታቸዋል እስኪ ስሙልኝማ ከዛ በኋላ ደግሞ ምዕራባውያን እጅ ያለበት አጀንዳ ነው ኦኬ እንግዲህ አንድ ግልጽ አድርጌ የምናገረው ነገር አለ ምንድነው ብትሉኝ ኢትዮጵያ ውስጥ ለሚሆነው ነገር ሁሉ ተውት ምዕራባውያን ምናምን እጭቀበ መቀባባቱን ተውትና እንቅጭቅጮና እንነጋገር ይሄ ሁሉ ወከባ የሚፈጠረው ምናምን አገር ውስጥ ባላችሁ ባለ ስልጣናቶች ናቸው በቃ ይሄ ሁሉ የሚከሰትብን ያለው እንጂ የውጭ ኃይል ምናምን ተውት የውጭ ኃይል እዳሽን ከፈይ ያለ ሊያስቸግርሽ ይችላል የተለያዩ ነገሮችን አድርግ ሊልሽ ይችላል ከዛ ውጭ ግን ኢትዮጵያ ውስጥ ለሚሞቱት ለጦርነቱ ለምኑ እናንተ ናችሁ ተጠያቂ እናንተ እኛ ፈቅደን አምነን በየሾምናችሁ ቃለ መሐላ ስትገቡ ኢትዮጵያና ፈርሳል ካላይ በማይኩ እኔ ለኢትዮጵያ ህዝብ በታማኝነት ላገለግል እንደዚህ ብላችሁ ቃል ተገባላችሁ በውስጣችሁ ግን ፈጣሪ ሆይ ይቅር ይበለኝ እንዶ እናፈርሳለን እንበጠብጣለን የኛን የበላይነት እናስከብራለን ፈጣሪ ሆይ ተረዳኝ ይያላችሁ ነው እንዴ በውስጥ ቃለ መሐላ የምትፈጽሙት አልገባኝም እንዴ በሚገርም ሁኔታ ለዚህ ሁሉ ብጥብጥ ዋናውና ዋነኞቹ እነሱ ናቸው ይሄንን ነገር በማስረጃ ላሳያችሁ ብላችሁ እንድንገነጣጣል ኢትዮጵያ በአንድ ኢትዮጵያ ሆና እንድትቀመጥ አያስፈልግም በቃ በጥስጥስ እንድትል ነው የሚፈልጉት ያንን ደግሞ ማስረጃ የሚሆነው ደግሞ በትግራይ በተደረገው ጦርነት ላይ በቃ ቁርጥ አድርገው የሚናገሩለት መቼም ሰይጣንም በአሁን ሰዓት እኮ ሰይጣንም ሊያጣቀስልህ ይችላል እኮ ያሳስተሃል እኮ የብርሃን መልአክም መስሎ ይመጣል ይላል አይደል ቃሉ እንግዲህ አስቡት ያጣቀሳሉ እስከ መገንጠል ስሙማ ታቹሽ እኮ ነው ተባለው በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጠለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ ተቀመጠ እኮ
አንቀጽ አለ በዛ መሰረት መሄድ ነው እንደነገርኳችሁ ነው ማለት ነው አያችሁ ችግር የለባችሁ ሙሄም ነው ወንበር ላይ ቀመጡ እንጂ ማንንም ተበጣጣስክ ተበገነጣጣልካ አይመለከታቸው ምንም ጭራሽ አንተ የጠቀስከው በስተት እንኳን ያስቀመጥከውን ቅዱስ የሆነውን አይደለም ፍቅር ንሁን በበረበረሰቦች እኩልነት ይከበር ምናምን የሚለውን አይደለም የሚያጣቀሱል እንደነዚህ አይነቶቹ የሚያጣቀሱል አንቀጽ 36 ምናምን 39 ይያሉ ሌላ በጥብጥ እስከ መገንጠል የሚለውን ተገንጥሎ መሄድ ይችላል እንግዲህ አብረን سنኖር የነበርን ህብረ ህዝቦችን ገነጣጥለው ቁጭ ሊያደርጉን ነው ይሄው የገነጣጠሉን ነው ይሄው ያባሉን ነው ድሮ ኖረን ነበር ተፋቅረን ምን ብለን ጎረቤት ውስጥ እንኳን የቀበሌ ቤት سنኖር ራሱ እንዳለ መደዳውን በየበረሰቦችን ያለ ነው የሙስሊሙ ሲከበር ሙስሊሙ ጋር እንሄዳለን የኦርቶዶክስም የክርስቲያንም ሲከበር እንመጣለን እንደዚህ ነው ጨዋታው በቃ በፍቅር ሆነን ነበር የሙስሊሙ ሲባል ሲመጣ የክርስቲያን ከጎን የሙስሊም እንደገና የክርስቲያን ሲመጣ ደግሞ የሙስሊም ለብቻ እየተብሎ ተፋቅረን ነበር ምን ኖረው እንደናንተ አይነቱ በግና ከብት መጥቶብን ይሄው የበጠበጠን ጭራሽ የክልሉ ሞታል በቃ ብሏችሁ ወደ አዲስ አበባ ደግሞ ግጭት ለማምጣት ይሄው አንድ ሰው አንድ ተማሪ ሞቷል ተብሏል እንግዲህ በዚህ ኬዝ አሁን ይሄ ነገር የተጋጋለ ሄዶ ይቀጥላል እየተባለ ነው እንዴት ነው የሚታሰበው እንዴት አንድ ሀገር መሪ አለ ህዝብ አምሮ አምኖ የሾሞ መንግስት አለ የሚባል ሀገር ላይ እንዴት ነው እዛ ትምርት ቤት ውስጥ መዋቅር ውስጥ ያሉት እንዳለ በመንግስትም የተሾሙ ሊሆን ይችላሉ በግለሰብም ሊሆን ይችላል እንዳለ ጠርታቸው ይዟ ፓርላማቹ ሰፊ ነው ለመዶለትና ለመተኛት ብቻ ነው እንዴ እና ለእንደዚህ አይነትም ትንሽ እንኳን ተጠቀሙ ትንሽ ትንሽ ሰላም ስጡን ደሞ እና ከዛ በኋላ ደሞ ትቀጥላላችሁ ችግር የለም ደም ካላያችሁ ደም ካልጠጣችሁ ደስ እንደማይላችሁ እናቃለን ግን እንዳለ ይሄ የትምርት ቤት ኃላፊ የተባሉትን እንዳለ ፓርላማ ጥሩና ከዛ በኋላ አወያያቸውና ይሄንን ፋይል ዝጉልን አንፈልግም 8 ነጥብ እመኑኝ ይሄ ነገር ወደ አልሆነ መዘዝ ነው የሚያመጣው መዘዙ ውስጥ ምን እና ያለ ነው ኢትዮጵያ ልትበታተናለች ለምን ብትሉኝ እዛ አዲስ አበባ ውስጥ ያለው የበየበረሰቦች የታከለ እንደዚህ የተዋቀረ ስለሆነ ብዙ ምሁራን እንዳልኳችሁ ብዙ ስላሉ ምናምን ሌላ በጥብጥ ውስጥ ነው መንገባው ይሄ ሁሉ የአዲስ አበባ ህዝብ ዝምታውን እንደፍራቻ ተቆጣሩት ዝም ያለው ለሀገር ሰላም ነው ከዚህ በኋላም ሌላ በጥብጥ ሌላ አባቶቻችን እናቶቻችን በአይናችን ያያየን እየተጨፈጨፉ እየገደላቸዋቸው ምን ይያላቸዋቸው እኛ ዝም ብለናል የተቻለንን ድምጽ እንሆናለን ግን መፍትሄ የለንም ማንንም የሚሰማን የለም ግን ወደ አዲስ አበባ ከመጣችሁ ደግሞ አከተመ ኢትዮጵያ መተባል አትኖርም ማለት ነው በቃ እርግጠኛው እርግጠኛው ይሄ ኮተታ ኮተተን ካመጣ እንዴ በቃ ኢትዮጵያ አዲስ አበባ ውስጥ እኔ እንደኔ አዲስ አበባ ውስጥ አረንጓዴ ቢጫ ቀይ እሱ ነው የሚውለበለበው የሚዘመረውም የኢትዮጵያ የህዝብ መዝሙር ነው የሚዘመረው አለቀ በክልልህ እንደፈለክ ማረክ ትችላለህ ሁላችንም አዲስ አበባዎች ተስማምተን ይሄንን ያደረግን በሰላም سنኖር የነበርን ህዝቦች ነን አሁን ሌላ መዘዛት ታምጡብን በማላቀው ቋንቋ እንዴት ነው ምዘምርልህ እንዴት ነው ልዘምርስ ብል ደሞ የማንን ባንዲራ ከፍ ያደረኩ ነው ምዘምርልህ አረንጓዴ ቢጫ ቀይ ወይስ የክልልህን ባንዲራ በመዝሙሩ ውስጥስ ክልልህን ያደነቁ ነው ምዘምርልህ እንዴት ነው አይምሯችን ውስጥ አዲስ አበባ ሌላ ናት ምላችሁ ለዚህ እኮ ነው እኛ እንደዚህ አይደለም ያደግነው አቃሎ ባሁን ሰዓት የተሾማችሁት ምናምን ከተለያየ ቦታ የመጣችሁ ስለሆናችሁ ስለ አዲስ አበባ ሲስተም ገና አልገባችሁም ቢገባችሁም እንዳልገባችሁ ሆናችሁ በእናንተ ሲስተም ውስጥ ለመክተት ያሰባችሁ ነው ተሳስተታችኋል አይሆንም ይሄ አይሆንም አይሆንማ ስለማይሆን ነው አይሆንም አርፋችሁ እዳችሁን የመንግስ የሀገር እዳችሁን ክፈሉ እኛንም ስራ ሰጣችሁን ከስደት ወደ ስደት እየመጣም ያልቀውን ህዝብ ሰብስቡና እስኪ ከደም እንውጣ ደም ከመቀባባት ዛሬ ባለ ስልጣን ነኝ ብላችሁ ባለ ጊዜ ነኝ ብላችሁ ላላ አልሆነ ነገር ብታደርጉ ነገ ባለ ጊዜ የጊዜ ሃያል እንጂ የሰው ሃያል የለም ነገ ደግሞ ሌላ ይመጣና እንደገና መረጋጥ ነው ይሄ መረጋጋቱ ይቅርና እንደ ሃያ ሰላም ሆነን በፍቅር እንኖር እንደድሯችን ይሄንን ነው ባለ ስልጣናቱ እንዳለ ምናምን ይሄ ትልልቅ ፕሮፌሰር ምንላቸው እንዳለ በምን እንደተመረቁ አላቅም በድድብናና በስግጥና ይሁን አናቅም እየመጡም ይለፈልፉትን አያቁም አያቁም በቃ ጡዘዋል በቃ ስለዚህ ስነ ስርዓት አድርጉ ነው ማለት ቀጣይ በዚህ አይነት የኔ ነው ስሜት ምንሄድ ከሆነ ፈርሰንና ፈርሳት አለን እንጂ የትም ጋር ልንኖር አንችልም የራሱ ትምርት ቤት ላይ በጦርነት ወቅት ዋጋ ከፍለን የሰራነው ትምርት ቤት ላይ ድንጋይ መልቀምና መሰባበር ፈጽሞ በኢትዮጵያ ውስጥ የማይመጥ አካሄድ ነው አረ
እሱን ማሂዱና ፓርላማ ተወያዩበታ ትላንትና ያልነበረ ምንድነው ትምርት ቤት መበጥበጥ ትላንትና ያልነበረ ቤተክርስቲያን ማቃጠል ትላንትና ያልነበረ መስጊዶችን ማቃጠል ዛሬ ለምን እንዴት ሊመጣ ቻለ ብላችሁ ራሳችሁን ጠይቁ ፓርላማ ገቡና ለዚህ ተጠቀሙት ነገር ግን አንድ ነገር ነው መናገራችሁ ሁላችሁም የዘራችሁትን ማጫጃችሁ ጊዜ ይመጣል ይመጣል ለምን እንደየስራችን የሚከፍለን አንዱ ሀያሉ አምላክ አለ ሁላችንም ሁላችንንም ዛሬ ተደበሩ በሰው ደም በእናቶቻችን ለቅሶ በአባቶቻችን ሞት በልጆች መደፈር በልጆች መሞት ምናምን ትላንትና ነበር እንዴ ይሄ ነገር ሁሉ ትላንትና አንድ ወንድ ፍቅረኛውን ይገል ነበር እንዴ ገሎ ገብቶ በሰላም ብር ከፍሎ ይወጣ ነበር እንዴ ጠይቁ ፓርላማ ገቡና ግቡና ተወያዩበት ይሄንን ለመኝታ ብቻ ተጠቀሙት እንዳልኳችሁ ተወያዩበት ቀጥይ ያለ ምክንያት ዝም ብሎ ድንጋይ የሚያነሳ ትውልድ ሳይሆን አጀንዳ ሲኖረው ቴንክ ዩ አጀንዳውን ማሰጣችሁን እኮ ያለ ምክንያት አዲስ አበባ ውስጥ ያለ ምክንያት ድንጋይ የሚያነሳ የለም ድንጋዮች ከመጡ ግን ድንጋይ ያነሳል ይሄው ነው እነታው እንጂ ቀፎ አይደለም እኮ አዲስ አበባ ውስጥ ኗሪ አዲስ አበባ ኗሪ ቀፎ ድንጋይ እንደናንተ አስተሳሰብ አይሄድም በእናንተ አካሄድ አይሄድም ድንጋይ ሲያነሳ ምክንያት አለው ጎማ ሲያቃጠል ምክንያት አለው ይሄን ሁሉ በምክንያት ነው ሰላም አይስፈልፍ ሲወጣ ምክንያት ኖሮት ነው እንጂ ዝም ብሎ አይደለም የሚወጣው እናንተ ናችሁ ባለ አጀንዳው አዳነች አደበለበች አዳነች ነው ያለው እስኪ ቀጥል ሰው ያለው አዳነች አዲስ አማርጭ ለአፍሪካ ህብረት በሰረት ወደጂ አው ነው ሾም ቤት ይሰጣው ማን ነው እንዳልክ እንዳለው ኮንዶሚኒየም አዳነች ታው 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 ወራ ታው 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 አራታይን ታይን አታይን አትነካኪን በኋላ ማትወጪው ስቃይ ትገብያለሽ አቤት ግጥምና ግጥም ቤት ባይመታም ያው ቤቱ ያዳነች ነው ብዬ ነው ቤት ያላስመጣው ተለዛ ነው አበቃ ምንም ማድረግ አልችልም 360 ላይ የተናገሩት አዳነች ምናምን ምናምን ያለውን ሲያሽቃብጥ ያሉትን ስሙ ጋሻ በራ ሞላ አበደ ይሉኛል ጉዳይ ሳይሞላ ነበር የሚለው በጊዜ አብዶ ተገላገለ እሺ ስለ ዩኒቨርሲቲም ደሞ ቡሌም ደሞ ተናግራ ነበር በዙ መድበን ነው እናንተን ለማስተማር ምናምን ስሟትማ ቆይ መግቦ ትምርት ቁሳቁስ አቀርቦ ትውልድ ላይ ኢንቨስት ያረጋ ያለው ልክናት እዚ ላይ አው ልክናት እውነት ነው መንግስት በጣም ኢንቨስት ያረጋ ነው ምግብ ለማብላት ምናምን እና ከዛም አንጻር ነው ሙዝ በዳቦ ብሉ ነገ ደግሞ አፈር ብሉ ነገሩ ተበለናል እኮ ያው አፈር ብሉ ያላችሁና ያላችሁት እኮ እኛ አዲስ አበባዎችን አትንኩን ስንል በመክንያት ነው እንዴ ብለናል ዘናኔ ሳርቴ ያብየ ምግብ እንደነሽቲ ማቲ አዳነች ወፈረች ሞላሽ በሸሚዟ አረበስ ማም እንዴ ነን ይወላችሁ አዳነች ወፈረች ሞላች በሸሚዟ የዶክተሩ ክኒን ተስማምቷታል እሷ ያማልቀኔው ያማኑኤል ማለት እኮ ነው ይሄው ነው እሽቀጤ የግጭት ነጋዴዎች መሃል ላይ ገብተው እርሰበርስ የማጋጨት አጀንዳን ሸቀጡ እንጂ እቺ በተለይ አራረች አበበ የምትባለው እቺ ክፉ የክፋት ጥግ አዲስ አበባ ውስጥ አይመለከታትም እንደምንም ብለ ሞተ ተማሙተ ከአዲስ አበባ ነቅላችሁ አውጣት ብትችሉ በቅርብ ርቀት ተከታተሏት ብለናል እኮ ብለናል ሸቀጣችሁብን
የኑሮ ድነትን ጫናችሁብን፣ ሀዘን ጫናችሁብን፣ ወገኖቻችን ጨረሳችሁብን። ምን ብለን እኮ ብን ብለን መጥፋት ነው የቀረነው። ያው ጠፍተናል፣ እኛ ጠፍተናል። የቀረው ብን ብሎ እንዴት ይጥፋ? እንዴት ብሎ ይጥፋ? እንደዛ ሆኖበት እኮ ነው። ኧረ በስመ አብ! ኑሮ ውድነቱ ቆይማ ስሙትማ። ድሮ እኮ ገንዘቡ ይበረክት ነበር። አሁን እናቴ ድፍኑ 200 ብር ስትዘረዝረው እንደ 97 ድምፅ ብቻች። በሉ እንግዲህ በስተመጨረሻ አንድ የማሲንቆ ቤት ለአዳነች አበቤ የተዘፈነ ዘፈን አለ። እሱን ጋብዛችሁና እንለያያለን። በተረፈ እንግዲህ አገራችንን ሰላም ያድርግልን። ብዙ በኢትዮጵያዊነታችሁ ማትደራደሩ፣ ይህ ነገር ተገቢ አይደለም። በሚጨፈጨፉት ወገናችን ዙሪያ ላይ በጣም የምታዝኑ ብዙ ኦሮሞ እህት ወንድሞቻችን እንዳላችሁ አልጠራጠርም። የሚጠራጠር ካለም ቅር ይለኛል ብዬ አስባለሁ። ለምን አንዱ ሰው ባጠፋው ሌላ ሁሉንም መወከል አይቻልም። ከህዝብ ህዝብ ይለያያልና ማለት ነው። ስለዚህ ፕሊስ ይህንን ነገር ተቃወሙ። ኦሮሞ እህት ወንድሞቻችን ይህንን ነገር ተቃወሙ። በቃ እኛ የምንፈልገው ኑሮ ዳቦ መብላት፣ ምግብ መብላት ነው የምንፈልገው እንጂ እንደዚህ አይነት ወከባዎችን አይደለም። አይደለም ደም የሚያቀባ ነገሮችን አታምጡብን። ቢቻላችሁ ማልማላታ ዳቦ እየቀባችሁ ስጡን፣ ደም ከምታቀባቡን። ስለዚህ ይህንን ነገር ተቃወሙ ነው ምለው። እኔ ከዘር ከሃይማኖት ነፃ የሆንኩ ልጅ ነኝ። እንደ አንድ ኢትዮጵያዊ የተሰማኝን በቃን በቃን ልል ግድ ይለኛል ማለት ነው። ስለዚህ እኔ መጀመሪያ ሰው ነኝ፣ ከዛ ኢትዮጵያዊ ነኝ። ከዛ ውጪ ስለ ዘር ስለ ምናምን አላቅም። ዘር ምንድን ነው ካልከኝ እኔ ዘር የለኝም፣ ዘርህንም ልጠይቅ አልችልም። ለምን? ዘር ለገበሬ ስለሆነ ብቻና ብቻ። እኛ እንንቃ ህዝቦች፣ ይህንን ነው ምላችሁ። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። ስትወጡ ላይክ ሼር እያደረጋችሁ ውጡ። ያው ቻናሌ ችግር ውስጥ እንዳለ ታውቃላችሁ ማለት ነው። ተደራሽነቱን ትንሽ እየቀነሰው ስለሆነ ሼር በማድረግ በግሩፖችም በቴሌግራምም በምንም ሼር እያደረጋችሁ ተባበሩኝ። ኢትዮጵያን እናቀናታለን። ወደፊት ሰላም የሆነች ኢትዮጵያ፣ በአንድ ሰንደቅ የምትተዳደር ኢትዮጵያ ትም እንድትመጣለን የምንጊዜም ምኞቴ ነው። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ባይ ባይ።